مرحب مرحب يا هلال، أهلا أهلا كيف الحال؟ قد غبت وإليك اشتقنا، وانتهى بعدك صار وصال. نعطي صبرا نأخذ أجرا، والله يرانا ويسمعنا، نغفر زلا نوصل أهلا. فراهم من كن فيه وجد فيهن على حلاوة الإيمان. إيمان يبالو نقر راسه حلاوة طعام داله. نبياته صلى الله عليه وسلم نقرنا الله أنه ملك تنياو كهول بلو نقر بلعي ودسو تودى جونه لتسو إيمان تفطرنا عليك. الله يوفقك إن شاء الله. عندمي عدنان سلناتي نقرات زم بيه قبا ودنتنا عفوا ወደ ፕሮግራም ገባ። አልহামዱሊላህ እናቴ በጣም ጥሩ ሁኔታ ላይ ነው ያለችው። አልহামዱሊላህ ብራአለም በእናንተ ዱዓ በጥሩ ሁኔታ መጣለች። ህንዶቹ በጣም የሚገርም የሆነ የሽርክ ችሎታም አላቸው። እት አጂብ ነው በቃ የጣዖት ማአት። እኔ እንደዛ አይነት ሀገር ያለኝ ሲል እንደው ሰው ሁሉ ታክሲው መኪናውስ ቢሮውስ እንደው የሚያመልከው ነገር አይነቱ ብዛቱ سبحان الله بيد 33 مليون لا اله الا الله 33 مليون طاوتان ባለ ታክሲውን የታክሲ ስከፍለው ሳንቲሙን ተሳለም መሪውን ያስነከዋል መኪናው ምንም ካለ ምን ያረከው አንተ የመጀመሪያው ከስተመር ይስለውን ጋር ተፋኡል ይያረገ ነው ገባል። የመጀመሪያው ከስተመር ጅምር በቃ ብዙ ብር ልታመጣ ማለት ከስልምና በላይ ትልቅ ኒዕማ አለ አላህ ይሰጣ እ ይው ምንም ማለት ምስሊም نعبد الله عز وجل اكبر نعمه انعم الله علينا والايمان والاسلام يا اخوه سلفوتو استكو والله اني الى لا احتسب نومتي كما احتسب قومتي ليل قومي سسد الله اجل يسدني قلبي عندما اسمو تنيتشم الله اجل يسدني قلبي ياسبالو يلا ديناچن اكو كميستوچاچن غير مغنايتن انكو اجر ما يسغني صدقه يدرج دينو عباده اكو حلال اسكون درس صوم روزي غير زي لازم انتوارا طيب يا صحابوتو نصانه رغمني نس يلي يا رب ها ያወጣ ተዘላችሁ ምን ደይ ነብ ሰለላሁ ዐለይሂ ወሰለም ነው ዚና ይፍቀድልኝ ያለ በጫማ ነበር ምን ነው እናሳለፋችሁ ነብ ሰለላሁ ዐለይሂ ወሰለም አቀረበ እንዲጠየቁት አናገሩ ከዛ እጃቸውን ቁጭ አድርገው ዱዓ አደረጉለት ከዛ በኋላ እንደዚህ ናስጠሉት ይያቀለል ወንድሜ ኡስታዝ መሐመድ ፈረጅ አንድ አባባል አለ ከዚክር ጋር ሲነጋገር ያ አኺ ምላስን ተሸክመው ብላት ዞር ይላል والله በጣም ደስ ይለኛል አቀላለ ተሸክመው ነው ምን ዞር ሱብሃንአላህ አልሐምዱሊላህ لمن عندنا البلد ما كسبنا بقى عندكم الله سبحانه وتعالى سبحانه عليكم ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم الله سبحانه وتعالى إن الأمة كالاك أباتشو نعمة وشاندو رمضان نعمة الله لزي سلابك أن ولا تشنم الله ننام سقنا الحمد لله رب العالمين بنيه ولت رمضان وشبال لفو عمت رمضان النام بزاري ورمضان مكاك كرنكوا بتعم بركاتو تشن ودى قبر شنجتنا تشوا كربيونو بكربتهم من ناكاتشو زمدو تشاتشن وداجو تشاتشن ቅርብ ሰዎቻችንን ሳይቀር ሁላችንም ዘወር ብለን በዚህ አመት ማንን ቀበርን ብለን بنናስብ ብዙ ሰዎችን ልናስተውስ እንችላለን። በጀማዓችንም ውስጥ ያሉ መስጊድ አካባቢ የምናቃቸው ሰፈር ጎረቤት ዘመድ አዝማድ የምናቃቸው ሰዎች በጣም በርካቶች ናቸው። ከነዚህ ውስጥ አላህ Subhanahu Wa Ta'ala ከነኛ ሟቾች ሳያደርገን hayat ሰጥቶን afia ሰጥቶን ዛሬ ረመዳንን በመድረሳችን ቀላል ኒዕማ አይደለም ትልቅ ኒዕማ ነው። ነብያችን አለይሂ ሰላቱ ወሰለም አንድ ሰሃቢ
شهيد هنا ب ሁለት ጓደኞች ነበሩና አንዱ شهيد هنا ሌላኛው ከአንድ አመት በኋላ በህልሙ ሌላ ሰሐቢያ ይሄ የቆየው ሰው ያኛውን በልጦት ያያል እ ደረጃው ከፍ ብሎ ያያል መጥቶ ለነብያችን ሰለላሁ ዐለይሂ ወሰለም ነገራቸውና ምን አሉት ረመዳንን አግኝቶ የለም ወይ አሉት ገባን አለ شهيد የሆነው ሰውዬ ያላገኘው በዚህ አመት ውስጥ ረመዳንን አግኝቶ የለም ወይ ይህ ትልቅ ኒዕማ ነው ሐቂቃ ኒዕማን ደግሞ መጠቀም ያስፈልጋል አላህ Subhanahu Ta'ala ጊዜዎች አሉት ወራት ከወራት ረመዳንን መርጧል ከቀናት ጁሙዓን መርጧል ከቦታም የመረጣቸው ያከበራቸው ቦታዎች አሉት ከሰዎች ያላቃቸው አሉት በተለይ ረህመቱን የሚያወርድባቸው ጊዜዎችና ቦታዎች ደግሞ ከሙእሚኖች ምን ይተበቃል አሉ التعرض لنفحات الله عز وجل ራሳቸውን ለአላህ ረህመት ማጋለጥ ነው የሚተበቀባቸው አሉ ማዘጋጀት ነው የሚተበቀባቸው መቅረብ ነው የሚተበቀባቸው ረህመቱን አላህ ያንባባል የጀነትን በር ከፍቷል የጀሃነም በሮችን ዘግቷል ሸይጣንን አስሯል ይህ ሁሉ አድርጎ አላህ ምህረትን ለባሮቹ ሊሰጥ ተዘጋጅቷል ማለት ለዚህ ነው ነብያችን አለይሂ ሰላቱ ወሰለም ይህንን እድል አግኝቶ ያልተማረ ሰው እድለ ቢስ ነው ብለው የጠቀሱት ማለት እዚህ ከዘን ከነኛ እድለ ቢሶች እንዳንሆን ኢንሻአላህ አላህ ይጠብቀን እኛም ደግሞ ጥረት ማድረግ አለብን ጀዲድ ኢማነክ ኢማንህን አድስ ፕሮግራሙን ስጀምር ኑጀዲድ ኢማነክ እንበለው ኢንሻአላህ ኑጀዲድ ኢማነና ኢማናችንን እናድስ ምክንያቱም ረእሱ በዋነኝነት እኔን ይመለከታል ሐቂቃ ተናጋሪውን አድማጩን ሁላችንንም የሚመለከት ርዕስ ነው ይህ ጉዳይ ኢማናችን ስለማደስ እናወራ መጀመሪያ ንያችን ስለማደስ ማውራት ያለብን ይመስለኛል እዚህ ቦታ ላይ ስንቀመጥ ሐቂቃ ንያችን ምንድነው ሁላችንም እስኪ ወደ ውስጣችን እንመልከትና ንያችንን እናድስ ኢነመል አዕማሉ ቢንኒያት አላህ Subhanahu Wa Ta'ala ባሮችን ፈድሉን የሚሰጣቸው በንያቸው ልክ እዚህ ቦታ በመቀመጣችን እዚህ ቦታ በመቀመጣችን አላህ ትልቅን ነገር ሊሰጠን እንነይ ኢንሻአላህ ይህንን የሰማነውን ነገር እኔም ተናጋሪው እናንተም አድማጮች ወደ ህይወታችን አመጣነው ሰው የምንሆንበት ፕሮግራም እንዲሆን ንያችንን ከፍ እናድርግ ኢንሻአላህ ብዙ ጊዜ የሚናገር አልጠፋም የሚያደምጥም አልጠፋም እኛ ውስጥ የጠፋው ተግባር ነው ወደ መሬት ማውረድ ነው ራሳችን መለወጥ ይህንን ፕሮግራም እስኪ ተቀርጾ ሲተላለፈም የምናደምጥ እዚህም ያለን ወንድሞች እህቶች እናቶች አባቶች ሁላችንም የምንሰማውን መሬት ላይ አውርደን የአላህን ውዴታ የማግኘት ንያን ያዝ ኢንሻአላህ ዝግጁ ነን አይደል ኢንሻአላህ ተዓላ ስለ ኢማን መቀነስ እናወራ ኢማን ምንን ይዛል የሚለውን ማንሳት ያስፈልጋል امام الشافعي رحمه الله عليه ايمان ሶስት ነገርን ይዛል ይላል አንደኛ ንያን ይዛል በውስጥ መቋጠርን በልብ መያዝን ይዛል ሁለተኛ ንግግርን ይዛል በምላስ መናገርን ይዛል ሶስተኛ ተግባርን ይዛል ሶስት ነገሮችን ያጣመረ ነው አንኒያ والقول والعمل ከሶስቱ አንዱ ከጎደለ ኢማን ይጎላል ኢማን ደግሞ عند اهل السنه والجماعه يزيد وينقص ኢማን ይጨምራል ይቀንሳል يزيد بالطاعه وينقص بالمعصيه اللهم በተገዛን ቁጥር ወደሱ ይመልጥ በተቃረብን ቁጥር ይጨምራል ከሱ በራቅን ቁጥር የአላህን ትእዛዝ በተዳፈርን ቁጥር ደግሞ ኢማናችን ምን ይሆናል ይወርዳል ዱንያም ላይ መቼም አንድ ሰው ጠንክሮ ሲሰራ ገንዘብ ያገኘ ይላል አለ ሰነፍ ከሆነ ደግሞ ድህነት ያገኘ ይላል የደህየ ይላል
أعمال الآخرة من ذي ولا الله يبلت بكرم نقطر إيماناتشين جمران براك نقطر رقمون أعوذ بالله إيماناتشين يكالنسا إيمان نبياتشين عليه الصلاة والسلام دالوت بضع وسبعون أو بضع وستون شعبة كسلسة سوست كسلسة زتين مهم كسبع سوست كسبع زتين يأكل كرن شعبة إيمان فبزوما لكونا مجلس أمالت ومجلس أمالت أعلاها قول لا إله إلا الله كفتن يو إيمان درجة وتلقوا أمالت وانو إيمان كفل كالله سبحانه وتعالى وجب أنث لملك من قبو قيتا إن دليل لما مسكر وأدناها تنشواق إيمان كفل تدرق يتكمتو إماطة الأذى عن الطريق مريت لا يسويتش من الناس تشجر نجر من قد لا أعظم يا درج النجر قال اللي ما أدري إيه إيمان كرنج أفوت تستكم طال سوشيال سيرفيس مالتنا ما هبراوي عقل قلوت لا سو يميت أكم نجر لا ما هبر سو يميت أكم نجر ما بركة إيه يا إيمان كفل تدربوا قلت سنو علم إيان دان روي من سرت أكم نجر لا سويتش تكم بلنا من نادرجة ونجر يا إيمان كفل تدربوا نبياتنا عليه الصلاة والسلام ثلاث من كن فيه وجد فيهن على حلاوة الإيمان إيمان مبالو نقر راسه حلاوة تأمن دال لو نبياتي صلى الله عليه وسلم نقرنا حلاوة تفتنا إيمان تفتنا يميا قيمي فوستاين تسوجنا عندنا الله أننا ملكتنا كهلو نقر بلعي ودسو تودى جونو لتسو إيمان تفتنا قيمتنا الله يوفقك ان شاء الله كراسم كجنزب كبيت سبب كميست كليج كل نجر بلاي ما انت وداج لهون الله انا ملكتنيا ود لبو توداج اي محبه من بالو ما محبه قلت نجر ميزا سميت ميزا ود وسط كوسط مودد من بالو فكر من بالو نجر ميزا اتباعنا الميزان تزازل مكتلنا الميزان سلام محبة بزوجي زي هولتي تزاب واستساس وشانو من تارم يعلم باشو محبة بمكتل بيتشا ما ترقوم ستتنو محبة بذكر بيتشا ما ترقوم ستتنو تقابتنا هولتنا ما يزال لبات محبة هي يوستي هنو شعوره ما لدي سميته فكره اللي بالونا دي إيه ميان قبل قبلان مين أحفك نجر؟ ده النبي صلى الله عليه وسلم سنا نسام ده إنه بايو هاتشو أصله يهونه قالان فين كل ما يدرج نجر مستأجلة ساتشو يمايت عبرنا هاتشو إنه بهون منه إذا عنجزي تفتح ريبان البرق ويا سبلا أنا لا مني إيه فكر يا دعمو مكة ساتشو من قبل ساتون من غير سماس بهولم يهوتاچن مس يساتون من غير ما يازنم يتقالال معناته ولتنيا وان يحب المرء لا يحبه الا لله عندن سم سنودو ايمانن تفتنا لناغي منجلو عندن مؤمن سنودو لا الله بتشا بلن كالكوليت من نادرغو نجر يليلبت معناته دي سوودو بغلينس قربو يهونه نجر اغنيالو دنياوي يهونه نجر اغنيالو بلا كالكوليت ادرغن سايون مؤمن بمونو نودوال مؤمن بمونو نودوال جلس معلا وان يحب المرأة لا يحبه الا لله نعم سوستنيو وان يكره ان يعود في الكفر كما يكره ان يقذف في النار وده كفر تملس ببال كفر يمسيف درجه ساعه لا يتقال ببال يميتلو ياكل مول ما شال لبت كفر ودمي عدنان سلناتي نغروات زم بيي غبا ودتن يا عفوا وده بروجرام غبا الحمد لله ناتي بتام ترونيتا لين يالچ الحمد لله رب العالمين بنا انت دعاء بتروه نيتا متالچ من استاوشينو هند بنبركوبت گيزي
ህንዶቹ በጣም የሚገርም የሆነ የሽርክ ችሎታም አላቸው። አጂብ ነው በጣም የጣዖት ማዕት። እኔ እንደዛ አይነት ሀገር ያለ አይመስለኝ። እንደው ሰው ሁሉ ታክሲውም መኪናውም ውስጥ ቢሮውም ውስጥ እንደው የሚያመልከው ነገር አይነቱ ብዛቱ ሱብሃንአላህ። ከዛ ጉግል አደረኩ እንደው ሂንዱ እምነት ውስጥ ስንት አምላክ ነው ያለ ብዬ። ቶታል ነምበር ኦፍ ጋድስ ኢን ሂንዱ ሪሊጅን ብዬ 33 ሚሊዮን ላኢላሃ ኢላላህ 33 ሚሊዮን ጣዖታት። አይ ኩፍሪን ሃዳ ወላሂ። እንዶ በእያንዳንዱ ነገር የራሱ አምላክ። ባለ ታክሲ ሆኖ የታክሲ ስከፍለው ሳንቲሙን ተሳለም መሪውን ያስነከዋል መኪናውን። ምን ሆንክ አለ። ምን እያረከው አንተ የመጀመሪያው ከስተመር ስለሆንክ አለ። ተፋኡል እያረገ ነው ገባል። የመጀመሪያ ከስተመር እቺ ብር በቃ ብዙ ብር ልታመጣ ማለት። ይሄ ኩፍር የሚባለው ነገር ፕሮፌሰሩ ሲኒየር ኮንሰልታንቱ በካንሰር ሕክምና ከፍተኛ የሚባለው ስፔሻሊስት እሱ ቢሮ ስትገቡ ከጀርባው ሰው የመሰለ የዝሆን ኩምቢ እንዲህ የተጠቀለለበት ጌታ እዛ ሲ ረጁል ዓሊም በሜዲካል ሕክምና ትልቅ የሕክምና ሳይንስ ትልቅ ደረጃ ላይ ያለ ሰው ማለት ነው። ላኪን ያዕቡዳ ከእስልምና በላይ ትልቅ ኒዕማ አለ አላህ የሰጠን? ምንም ማለት ምስል የለው። ናዕቡድ ላህ ዐዘ ወጀል ናዕቡድ ኻሊቀ ሰማዋት ወልአርድ የዚህን ዩኒቨርስ ፈጣሪ የሆነ ጌታ ማምለክን ያክል ትልቅ ኒዕማ የለም። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ዓላ ሚለት ኢብራሂም የነበሩ ሰዎች እኮ ነበሩ። መንገዱ ጠፍቷቸው ወሕይ ያልወረደላቸው እንደው አላህ ነቢይ ከላከ ለእኔ ወሕይ ያወርድ ይሆን ወይ ብየው ብለው በጉጉት ይጠብቁ የነበሩ በዛኔ ይሰሩ የነበሩ በአድ አምልኮቶችም በሙሉ ይጸየፉ የነበሩ ሰዎች ነበሩ። ከእነሱ ውስጥ ዘይድ የሚባል ነበር። ካዕባ ጠዋፍ እያደረገ ካዕባን ይደግፍና ምን ይላል? ያ አላህ ይላል፣ ለው ኩንቱ አዕለም አዩ ወጅህን ቱሕቡሁ አን አዕቡደከ ብሂ ለዓበድቱክ ወላኪኒ ላ አዕለም። እንደው አንተ የምትወደው አይነት የአምልኮት ስርዓት የትኛው እንደሆነ ባውቅ ኖሮ አመልክህ ነበር፣ ግን አላውቅ ምን ላደርግ ይላል። አላህን አምነ ተቀብሎ እንዴት እንደሚያመልከው የጠፋው ሰው ነቢዩ ሰለላሁ ዐለይሂ ወሰለም ከማግኘቱ በፊት ወደ አኼራ ይሄደ በነ ወረቃ ብን ነውፈል እድሜ ላይ የነበረ ማለት ነው። ይግባባናል። አላህን ማወቅ አንደኛ፣ ሁለተኛ አላህን እንዴት እንደምንገዛው ማወቅም ትልቅ ኒዕማ ነው። ቀላል አለ። ሰላት አሰጋገዱ እንዲህ ነው ተብለን እኮ ተነግሮን ያንን ማወቅ አላህ ጋር እየተቃረብን እንደሆነ መሰማት በራስ እኮ ትልቅ ኒዕማ ነው። አክበር ኒዕማ አንዓመ አላሁ ዓለይና ወልኢማን ወልእስላም። ሌላ ሁሉ ተራ፣ ሌላ ሁሉ ከሱ በኋላ ይመጣል። ኢማን እስላም ያለው ሰው ሌሎቹን ያጣቸውን ነገሮች በሰብር ማለፍ ይችላል። ኢማን እስላም የሌለው ሰው ምን አለውና? እዚህ እኮ ነው አላሁ ስብሓነሁ ወተዓላ በአሰር ምን ብሏል? መን ወጀደኒ ወጀደ ኩል ሸይ ወመን ፈቀደኒ ፈቀደ ኩል ሸይ። ያ የብነ አደም ማዛ ወጀድት ኢዛ ፈቀድተኒ ወማዛ ፈቀድት ኢዛ ወጀድተኒ። አንተ የአደም ልጅ ሆይ ምን አገኘህ እኔን ካጣህ? ምን አጣህ እኔን ካገኘህ? ይላል አላህ ስብሓነሁ ወተዓላ። እኔን ያገኘህ ጊዜ ሁሉን ነገር አግኝተሃል፣ እኔን ያጣህ ጊዜ ደግሞ ሁሉን ነገር አጣሃል።
ትልቅ ኒዕማ ኢማን እስላም ነብዩ አለይሂ ሰላቱ ወሰለም ሙስሊም በዘገቡት ሐዲስ ላይ ደግሞ ምን ይላሉ ذاق طعم الايمان ذاق طعم الايمان የኢማንን ጥፍጥና ጣዕም አጣጣመ ቀመሰ ማን ነው ያ ረሱላህ ሰለላሁ ዐለይሂ ወሰለም ማን ነው ይሶይ እስኪ ራሳችን እዛሽ ጋር ቆም ብለን እንይ من رضي بالله ربا اللهን በጌትነቱ የወደደ ሰው እንኳንም ጌታ ያላህ ሆነ እንኳንም ጣዖት አምልኮት ውስጥ አልገባው አልহামዱሊላህ ይሄንን የመሰለ ጌታ የሰጠን ጌታ ኢማን የሰጠን ጌታ አላህን እኔ እንዳቀው ያደረገኝ ጌታ ምስጋና ይገባው من رضي بالله ربا وبالاسلام دينا اسلمنا كدين بكل كهلو بلا يودد سو لا قطع من الايمان اسلاما كهيمانوت بكل كمن بلا يودد كولادوچو سلاغنيو አይደለም ወይ ማካባቢ ሙስሊም ስለሆነ አይደለም اسلمنا امنوبت كما فعل امام الغزالي رحمه الله عليه اسلمنا سياطنوت امام غزالي من دارو تاكلاش اسكين ياون مسلم ادلو يا سامنني يا بيبي يا تلاو ها كاسامنني كوچوني اسكين ياون مسلم بالون اسلام نين ماركو ماسغبات يچلالو تقوا بنا وندموچي እስልምና ዋናው መገለጫው ቁርአን ነው አይደለም ዋናው ማኒፌስቶ የሚባለው ዋናው ማስተማሪያችን መመሪያችን ቁርአን ነው ቁርአን የሰው ልጆችን የሚያጠቁ ሁለት በሽታዎችን በደንብ አድርጎ ያክማል የሰው ልጅ በሁለት በሽታ ይጠቃል አንደኛው በሽታ مرض الشهوات የስሜት በሽታ ለራሱ ተገዢ የመሆን በሽታ ነው لحرام سميت يا حرام سميت يمتناوت بشتات ود زموت ود حرام جنزر سوتشي ود مبدل ها ود تلاي اي عينت كفو سميت يمساب بشتال يسول لجلا تاك يمشي ولتنياو بشتا مرض الشبهات يبجتا بشتا ዶይ ነገር አኺራይ ነው ይሁን ዶይ ነው ይሁን ቀብሩስታን ማለት ነው ኢማንያት ገይቢያት የሆኑ ነገሮችን የመጠራጠር በሽታ ማለት ሹቡሃት ጥርጣሬና ብዥታ የመፈጠር ችግር ሁለቱንም ቁርአን ባስተማማኝ ሁኔታ ያክማቸዋል